አንዳንድ ሰዎች አሉ በሕይወት እያሉ ስማቸው እንደ ተረት የሚነገርላቸው፣ ዝምታቸው ከብዙ ቃላት በላይ የሚናገር፣ እርምጃቸው ታሪክ የሚናገር፣ ዓይናቸው ዘመንን ያየ የሚመስል። በእኛ ሰፈር እኛ ሰው ፊት አውራሪ አውሎም ነበሩ። ፊት አውራሪ አውሎም ስማቸው ሲጠራ የልጅነት ፍራቻችንና የጎልማሳነት አክብሮታችን በአንድ ላይ ይቀሰቀስ ነበር። ባለ ግርማ ሞገስ፣ ግንባራቸው ላይ የታሪክ መስመሮች የተሰሉበት፣ በዝምታቸው ሺህ ቃላትን የደበቁ የሚመስሉ ሽማግሌ በየቀኑ ከሰፈራችን ዳር ካለችው ትልቅ የዋርካ ዛፍ ስር ይቀመጣሉ። ካጠገባቸው የማይለዩት አንድ ነገር ነበረች፣ ክራራቸው። ማንም ሰው ክራሯን ሲጫወቱ ሰምቷቸው አያውቁም። ለምን እንደሚሸከሟትም የሚያውቅ አልነበረም። ሕፃናቱ የጦር ሜዳ ምስጢራቸውን የደበቁባት ሳጥን ናት ይላሉ። አንዳንዶች የሞተው ጓደኛቸው ውርስ ነው ሲሉ ይንሾካሾካሉ። እውነቱን ግን ማንም አያውቀውም። ዝምታቸው ግንብ ነበር፣ ማንም ሊያፈርሰው ያልደፈረው። አንድ ቀን ከሰዓት በኋላ ፀሐይዋ ስትጠልቅና ብርቱካናማ ብርሃኗን በዋርካዎች ቅጠሎች ስር ስትረጭ ድፍረቴን ሰብስቤ ወደ ፊት አውራሪ አውሎም ተጠጋሁ። ልቤ በፍርሃት ትመታ ነበር። ፊት አውራሪ አልኩኝ በስሱ። ቀና ብለው ሲያዩኝ ዓይናቸው ውስጥ የዘመናት ሐዘንና ብቸኝነት ተመለከቱ። ከንፈራቸው ሳይሆን ዓይናቸው ምን ነው ልጄ የሚል ጥያቄ ጠየቀኝ። ክራሯ አልኩኝ እየተንተባተብኩ። ለምን አይጫወቷትም? ለረጅም ደቂቃ ዝም አሉ። ጸጥታው ከባድ ነበር። ከዛም ለመጀመሪያ ጊዜ በዛ የተሸበሸበ ፊታቸው ላይ የፈገግታ ዘለላ ታየ። ግን የሐዘን ፈገግታ ነበር። ነገር ያነሳዋልና አሉ በጎረነነ ድምፃቸው። ይህች ክራር ዝም ያለችው የሚሰማ ጆሮ ስለሌለ ነው። ተቀመጥ እስቲ ልጄ፣ የዝምታዋን ታሪክ ልንገርህ። ታሪኩ የጀመረው ፊት አውራሪ ከመሆናቸው ከብዙ ዓመታት በፊት ነበር። በወጣትነታቸው ስማቸው ዝም ብሎ አወሎም በነበረበት ዘመን ያኔ አሉ ፊት አውራሪ፣ ያኔ እኔም እንዳንተ ጉልበት ነበረኝ። ልቤ በሐሳብ ሳይሆን በናፍቆት ይመታ ነበር። ክራሬም ዝምተኛ አልነበረችም። የልቤን ቋንቋ ትናገር ነበር። የምትናገረው ደግሞ ስለ አንዲት ሴት ብቻ ነበር። ለምለም። ለምለም ስሟን ሲጠሩ ዓይናቸው በራ። ለምለም የሰፈሩ ጸዳል፣ የጅረቱ ሳቅ ነበረች። ጸጉሯ እንደ ሐር የለሰለሰ፣ ሳቋ እንደ ወንዝ የሚፈስ፣ ዓይኖቿ የተስፋዋ ከዋክብት ነበሩ። አውሎምና ለምለም ፍቅራቸው የአደባባይ ምስጢር ነበር። አውሎም ክራሩን ሲመታ ለለምለም ነበር የሚዘፍነው። ዜማዎቹ የእነሱ ብቻ ነበሩ። ቃላቱ የማይገልጸውን ስሜት የክራሩ ክሮች ይናገሩ ነበር። አንድ ቀን አሉ ፊት አውራሪ ድምፃቸው እየተቆራረጠ፣ አንድ ቀን የአገር ጥሪ መጣ። ለክብር፣ ለነጻነት፣ ለሀገር የሚል መለከት ተነፋ። ልቤ ለለምለምና ለአገሬ ለሁለት ተከፈለ።